የተወደዳችሁ ኢትዮ-ሴንተር ቤተሰቦቻችን አሁን የደረሰን ልዩ ዘገባ አለ። ትናንት የተባበሩት መንግስታት የጸጥታው ምክር ቤት ኢትዮጵያን በተመለከተ ያደረገው ውይይት ከስምምነት ላይ ሳይደርስ መቅረቱን AFP የዜና ወኪል የዲፕሎማቲክ ምንጮችን ጠቅሶ ዘገበ። AFP እንዳለው የጸጥታው ምክር ቤት ያካሄደው ውይይት ተከትሎ ከስምምነት ቢደርስ ኖሮ ኢትዮጵያን በተመለከተ የቀረበው ረቂቅ መግለጫን ያጸድቅ ነበር ተብሏል። የዜና ወኪሉ የጸጥታው ምክር ቤት ረቂቅ መግለጫን ተመልክቻለሁ ብሎ በሰራው ዘገባ የመንግስታቱ ድርጅት የጸጥታው ምክር ቤት የኢትዮጵያን ሉዓላዊነት ባረጋገጠ መልኩ በትግራይ አስቸኳይ የሰብአዊ ድጋፍ እንዲደረግና ግጭቱም እንዲቆም የሚጠይቅ ነበር። ይሁን እንጂ ድምጽን በድምጽ የመሻር ስልጣን ካላቸው አምስት ቋሚ የምክር ቤቱ አባላት መካከል የሚገኙት ሩሲያና ቻይና መግለጫው በኢትዮጵያ ውስጣዊ ጉዳይ ጣልቃ መግባት ነው በማለት መቃወማቸውን ዘግቧል። ምንም እንኳን ህንድ በረቂቅ መግለጫው በተጠቀሱ አንዳንድ ጉዳዮች ላይ ስትስማማ መግለጫውን ግን ሙሉ በሙሉ ሳትደግፍ ቀርታለች ተብሏል። የዲፕሎማቲክ ምንጮች ነግረውኛል ብሎ አጃንስ ፍራንስ ፕሬስ እንደዘገበው ከሆነ በወቅቱ የተባበሩት መንግስታት የጸጥታው ምክር ቤት አባል ሀገራት ከሆኑት መካከል ሶስቱ የአፍሪካ ሀገራት ረቂቅ መግለጫውን ደግፈውታል። እነዚህ ጎረቤት ሀገር ኬንያ፣ ኒጀር እና ቱኒዚያ ሲሆኑ ከዚህ ቀደም በኢትዮጵያ ጉዳይ የአፍሪካ ህብረት መሪነትን ዩሰድ በማለት ድጋፍ ሳይሰጡ ቆይተው ነበር። የኢትዮጵያን የተመለከተ ጉዳይ በጸጥታው ምክር ቤት በአጀንዳነት እንዲቀርብ ያደረገችው አየርላንድ ነች። አየርላንድ የተባበሩት መንግስታት በትግራይ ክልል ስላለው የሰብአዊ እርዳታ በአንድ ድምጽ መነገር አለበት ብትልም ምክር ቤቱ በውይይቱ ላይ ከስምምነት ሳይደርስ ተለያይቷል። አየርላንድ በትግራይ ክልል ያለውን አሳሳቢ የሰብአዊ ሁኔታ ወደ ተባበሩት መንግስታት የጸጥታው ምክር ቤት ማቅረቧንና የአሜሪካ፣ የዩናይትድ ኪንግደም፣ የፈረንሳይ፣ ኖርዌይ እና ኢስቶኒያ ድጋፍ ማግኘቷን ገልጻ ነበር። የተባበሩት መንግስታት የጸጥታው ምክር ቤት 15 አባል ሀገራት አሉት። ከ15ቱ አባል ሀገራት አምስቱ ድምጽን በድምጽ የመሻር መብት ያላቸው ቋሚ አባላት ሀገራት ሲሆኑ 10ሩ ደግሞ በየአመቱ የሚቀያየሩ ድምጽን በድምጽ የመሻር አቅም የሌላቸው አባል ሀገራት ናቸው። ድምጽን በድምጽ የመሻር መብት ያላቸው የተባበሩት መንግስታት የጸጥታው ምክር ቤት አባል ሀገራት አሜሪካ፣ ሩሲያ፣ ዩናይትድ ኪንግደም፣ ፈረንሳይና ቻይና ናቸው። ኢስቶኒያ፣ ህንድ፣ አየርላንድ፣ ኬንያ፣ ሜክሲኮ፣ ኒጀር፣ ኖርዌይ፣ ሴንት ቪንሰንት ኤንድ ዘ ግሬናዲንስ፣ ቱኒዚያ እና ቬትናም ደግሞ 10ሩ ተለዋዋጭ የምክር ቤቱ አባል ሀገራት ናቸው። የተባበሩት መንግስታት የጸጥታው ምክር ቤት ቃል አቀባይ ስቴፈን ዱጃሪክ፣ የተመድ አስቸኳይ ጊዜ እርዳታ አስተባባሪ ማርክ ሎኮክ ለጸጥታው ምክር ቤት ኢትዮጵያን በተመለከተ ማብራሪያ መስጠታቸውን ተናግሯል። ስቴፈን ዱጃሪክ የጸጥታው ምክር ቤት በኢትዮጵያ ጉዳይ ለመነጋገር በተቀመጠበት ወቅት ማርክ ሎኮክ በሰብአዊ እርዳታ አቅርቦትና የሰብአዊ መብት ጥሰቶችን በተመለከተ ማብራሪያ መስጠታቸውን ለጋዜጠኞች ተናግሯል። ማርክ ሎኮክ በትግራይ 4.5 ሚሊዮን ህዝብ እርዳታ እንደሚያሻውና በገጠራማው አካባቢ የሚገኘው አብዛኛው ህዝብ ጋር አሁንም መድረስ አለመቻሉን እንዲሁም የምግብ እጥረት ዋና ጉዳይ መሆኑን ለተመድ የጸጥታው ምክር ቤት ተናግሯል። ማርክ ሎኮክ በትግራይ የንጹህ መጠጥ ውሃ አቅርቦት እንዲሁም የጤና አጠባበቅ አገልግሎት ስለተቋረጡ ወረርሽኝ ሊከሰት እንደሚችል ተናግሯል ሲሉ ስቴፈን ዱጃሪክ ለጋዜጠኞች ተናግሯል። በክልሉ ከሚገኙ 205 የጤና ተቋማት 22 በመቶ የሚሆኑት አገልግሎት እየሰጡ መሆኑን ጠቅሰው የውሃ ወለድ የኩፍኝና የኮቪድ-19 ወረርሽኝ ስጋቶች መኖራቸውን ማርክ ሎኮክ ተናግሯል። ማርክ ሎኮክ በክልሉ ተጨማሪ የሰብአዊ እርዳታ አቅራቢ ድርጅት ሰራተኞችን በማሰማራት የቴሌኮምና የባንክ አገልግሎቶችን በማስጀመር እንዲሁም ለሰብአዊ እርዳታ ተጨማሪ ድጋፎችን በማሰባሰብ በከፍተኛ ደረጃ የሰብአዊ ድጋፍ መጨመር እንደሚያስፈልግ ተናግሯል። ማርክ ሎኮክ በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባሽሌት በትግራይ ግጭት የተሳተፉ አካላት የጦርና የሰብአዊ ነት ላይ የተፈጸመ ወንጀሎች ፈጽመው ሊሆን ይችላል ማለታቸውን ጠቅሰው ለጸጥታው ምክር ቤት ማብራሪያ ሰጥቷል። ኮሚሽነሯ ተፈጽመዋል የተባሉ ወንጀሎችን የሚመረምር ገለልተኛ አካል መቋቋም አለበት ማለታቸውን ማርክ ሎኮክ ጨምረው ተናግሯል። ሚሼል ባሽሬት የሚረብሹ የመደፈር የዘፈቀደ ግድያ፣ መጠነ ሰፊ የንብረት ውድመት እንዲሁም ዘረፋ መፈጸሙን የሚያመለክቱ ሪፖርቶች እንዲሁም በማዕከላዊ ትግራይ ግጭት መቀጠሉን የሚያመለክቱ ሪፖርቶች እየደረሰን ነው ሲሉ ተናግሯል ሲል ማርክ ሎኮክ ለጸጥታው ምክር ቤት ተናግሯል። የተወደዳችሁ ኢትዮ-ሴንተር ቤተሰቦቻችን ለአሁን የያዝነው ዘገባ ይህን ይመስላል። ለአሁን የያዝነው ዘገባ ይህንን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። መልካም ቀን።